Guys, Zari በጣም ደስ ብሎኛል የዚህ መረጃ ባለቤት በመሆኔ በኢትዮጵያ ደግሞ አንደኛ በመሆኔ ማለት ነው ማንንም ኢትዮጵያዊ ይሄንን መረጃ አላሳየም 99.9% የሚሆን ዩቲዩበር ከኢትዮጵያ ሆኖ ዩቲዩበር ማንንም ይሄንን መረጃ ያቃል ብዬ አልገመትም እኔ ራሴ አላቅም ነበር ዛሬ ያገኘሁት መረጃ ሳያያችኋለሁ ይሄ መረጃ ኢቭን ማለት ነው በውጭ ሀገር በፈረንጆች በህንዶች ሁላ ማለት ነው ብዙም ያልባተቱት ነገር ነው ነገር ግን ይሄን ራሴ ጎግል አርጌ ሪሰርች አርጌ ከራሴ ያመጣሁት ቴክኒክ ነው ማለት ነው ፕሊስ ይሄን ቪዲዮ ሙሉን ተከታተሉት ምንም ስኪፕ ሳታረጉ ማይታችሁን ቀጥሉ ማለት ነው ይሄ መረጃ ከማሳየት በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ስታረጉ ደግሞ የደውላ ምልክት ነክታችሁ ኦል ብታረጉ ቀን በቀን ማለት ነው የኦንላይን ስራዎች ዩቲዩብ ቻናላችሁ መታሳደጉባችሁ የተለያየ ቴክኒክና ዘዴዎችን በቻናሌ ማቀርብላችሁ እና ማለት ነው ይሄ መረጃ ምንድነው አሁን ቀጥታ ወደ ቪዲዮ መግቢያ ላይ እንደነገርኳችሁ ማንኛውም ዩቲዩበር ይሄንን ቴክኒክ ማያቆ ነው ነገር ግን ይሄንን ነገር አሁን አሳያችኋለሁ ያው ከጠዋት ጀምሮ እስከ 6 ሰዓት ነው እነቴ ነው ማለት ከጠዋት እስከ 6 ሰዓት ይሄንን ሪሰርች ያርኩኝ ስፈልግ ነበር ይሄንን ሪዛልቱን ውጤቱን አግኝቻለሁ ማለት ነው ውጤቱም እኔን በጣም ያስደሰተኝ እንዲሁም ደግሞ ማንንም ዩቲዩበር እንዳልሰራው ምክንያቱም በዚህ ውጤት ላይ ማለት ነው የተለያየ ዩቲዩበር ቻናሎችን ጎርጉር ያለው ምንም አይነት ቪዲዮ አልተለቀቀም ማለት ነው ፊሊተር ሁሉ አርግ ያውጥቼ ማንኛውም ሰው ይሄንን ስለዚህ ትምርት ማን የሚያሳይ ይለም ነገር ግን ራሴ እንዴ ይሄ ነገር ለምን አንጠቀመው ምክንያቱም ብዙ ዩቲዩበሮች ሳይሆኑ የሚጠቀሙት ስራ የሚያሰሩ ታስክ ምናም የሚያሰሩ የኦንላይን ስራ የሚያሰሩ ሰዎች ብቻ ናቸው ቺን ሲስተም የሚጠቀሙት ማለት ነው ነገር ግን እኔ ዛሬ ደግሞ ለራሳችን ለዩቲዩብ ቻናላችን እንዴት አርገን ሰዓት እንዳይቀንስብን ሰብስክራይበሮቻችን ሁላ ለምሳሌ በ100% እንዳይቀንስ ባይሆንም just 80ና ከ80% በላይ ቢሆን በተወሰነ ማለት ነው ትንሽ ሰብስክራይብ እንኳን ቢቀንስ ችግር የለው ነገር ግን ሙሉ ለሙሉ እንዳይቀንስብን እንዴት ማድረግ እንችላለን የሚለው አሪፍ የሆነች መቆጣጠሪያ ቴክኒክ ይዤላችሁ መጥቻለሁ ማለት ነው እሺ ይሄ ነገር ምንድነው ካላችሁ ምንድነው እናረጋው አሁን ለምሳሌ ግሩፕ ላይ እርስ በርስ ሰብስክራይብ እንደራረጋለና ያው በእንግሊዘኛ ላለመጥራት ነው እርስ በርስ ሰብስክራይብ እንደራረግባችሁ የተለያየ ግሩፖች አሉ እዛ ግሩፕ ላይ ለምሳሌ የኔን ቪዲዮ ሁለት ደቂቃ አይተልኝ ሰብስክራይብ አድርግልኝ ለለው ይችላል አንዱን እሱም ደግሞ ሁለት ደቂቃ ሻይ አንተም አይተልኝ ሰብስክራይብ አድርግልኝ ይችላል ነገር ግን እሱ ሁለት ደቂቃ ይ አይ አንይ በምንም ነገር ማወቅ አልችልም just እሱ ከፈለገ ገና እንደጀመረ በአንደኛው ሰከንድ ላይ ማለት ነው ወደፊት አርጉ ሁለተኛው ላይ አዘለሉት ወይም ስኪፕ አድርጉት ላይክ እና ሰብስክራይብ አድርጎልኝ ሊልክልኝ ይችላል አንይም ደግሞ ለሱ ማለት ነው አዘልልኝ ብልክለት እሱም ሊያቀ አይችልም አንይም እሱ ይላከልኝ ነገር ማወቅ አልችልም ማለት ነው ነገር ግን ይሄን ነገር ሊቀርፍልን የሚችል አንድ ሲስተም አለ ማለት ነው እዚሁ ዩቲዩብ ላይ የተዘጋጀ ሲስተም ነው እኛ ብዙዎቻችን በዚህ ሲስተም ማናችንም አልተጠቀምንበትም እሺ ይሄ ነገር ምንድነው ካላችሁ ፎር ኤግዛምፕል አሰ ለማሳየት ያክል ይፍለፍት የመጀመሪያ ላይ ያለውን አንዱን ቪዲዮ ይሄንን ከፈትኩት እሺ ጋይስ አሁን ቪዲዮ እንዲከፈትም በኋላ just ይሄ መግቢያው ነው ማሳያችሁ መጨረሻ ላይ ደግሞ በጣም ያልተጠበቃችሁትን ያው መጀመሪያ መግቢያ ላይ እንደነገርኳችሁ ማለት ነው ከኢትዮጵያ አንደኛ ያረገኝ ያልኩትን እሱ መጨረሻ ላይ አሳያችኋለሁ ነገር ግን ይሄኛው መግቢያውን አንደኛው የመጀመሪያውን first trickን የመጀመሪያውን ዘዴ ልንገራችሁ ቪዲዮአችሁ አለ ለምሳሌ 2 ደቂቃ አይተልኝ ሰብስክራይብ አድርገኝ ልትሉ ትችላላችሁ ነገር ግን እኔ መመክራችሁ ይሄ 2 ደቂቃ የሚባባለው ነገር ቀርቶ ወደ 3 ደቂቃ ቢሻሻል በጣም አሪፍ ነው ላይክ ሰብስክራይባችሁም ዋች ታይማችሁም የሚዋዥቀው ነገር እሱም ትንሽ ይስተካከላል ብዬ ተስፋ አረጋለሁ ነገር ግን አሁን ለምሳሌ ያ ሰው እያዘለለ ለምሳሌ እዚህ ጋር 3 ደቂቃ አርገ ላክልኝ ብለው እሱ ስንት ላይ ያረጋው ማለት ነው ገና እንደጀመረ እዚች ጋር 3 ደቂቃው ላይ ማለት ነው ሄዶ ቁጭ ያደርጋል ልክ እንደዚህ ሄዶ ቁጭ ያደርጋል ከዛ ምን ያረጋል ማለት ነው ላይክ ያረግልኛል ሰብስክራይብ አድርጎ ስክሪንሾት አድርጎ ይልክልኝ ይችላል ማለት ነው ሶ እኔ ምን አረጋለሁ just እሱ በቃ አይቶታል ብዬ ነው ማለት ነው በምንም ነገር እኛ ልናውቅ አንችልም እሱ ያዘለለው አያዘለለው ማለት ነው ነገር ግን ምን እናረጋለን አሁን ይሄ የመጀመሪያ ፈርስት ትሪክ ነው ብያቻለሁ በሁለተኛው ትሪክ ደግሞ ትንሽ ቆይት ብዬ ደግሞ አሳያቻለሁ የመጀመሪያው ምንድነው ምን አረጋው እዚህ ቪዲዮ ላይ የተጠቀምናቸው ቃላቶች ሊኖሩ ይችላል ለምሳሌ ኤግዛምፕል ለማሳየት ያክል ልክ እኔ አሁን ኤም ቪዲዮ አሁን ፈለፊት የምታዩት ቪዲዮ ልክ ሲጀምርና 3 ደቂቃ እስኪደርስ ወይም ደግሞ ሙሉ ቪዲዮ ላይ አንድ የሆነ ዩኒክ የሆነ ቃል ልጠቀም ይችላል ለምሳሌ ተመልካቾቼ የሚል የተደጋጋሚ ቃላቶች በተለያዩ ንግግሮች መሃል ተመልካቾቼ ልል ይችላል ለምሳሌ እሺ ተመልካቾቼ አሁን ማሳያችሁ እንደምለው ተመልካቾቼ የምትለዋን ቃል ማለት ነው እስከ 3 ደቂቃ ያክል ድረስ ያቺን ቃል ቆጥሬ ይዛታለሁ ማለት ነው ለራሴ ቆጥሬ ይዛታለሁ ከዜሮ ሰከንድ ለዛ ሰው ይሄንን የዩቲዩብ ቻናሌን ሶሪ የቪዲዮ ሊንክ ከመላኬ በፊት ቪዲዮ ከመጀመሩ እስከ 3 ደቂቃ ባለቹ ደቂቃ ውስጥ ማለት ነው ተመልካቾች ይያልኩ ተደጋጋሚ የመጣራቸውን ቃል ቆጥሬ በጭንቅላት ይዟለሁ ኦር ደግሞ ሳምቲንግ ጽፋ ልትጽፉትም ትችላላችሁ ማለት ነው ከዛ ምን አረጋለሁ ማለት ነው ለዛ ሰው ይሄንን ቪዲዮ ኖርማል እልክለታለሁ የቪዲዮን ሊንክ ማለት ነው እርስ በርስ ሰብስክራይብ እንደራረገ ግሩፕ ላይ ሄደን ሊንኩን እልክለታለሁ ለዛ ሰው
ከዛን ያን ሰውዬ ምን ለዋለው በዚህ ቪዲዮ ምን ያህል ተመልካቾቺ ቢይ ተጣርቻለሁ ወይም ደግሞ ተናግሬያለሁ ላክልኝ ጻፍልኝ ትሉታላችሁ እሱም ደግሞ የራሱን ማለት ነው በፈለገው አይነት መልኩ ለምሳሌ እሱ ደስ ባለው ከበቻ በተደጋጋሚ በጠራቸው ቃላቶች ላይ ማለት ነው እሱም ምን ያህል እንደዚህ አይነት ቃል ጣርቻለሁ ብሎ እሱም ደግሞ ለእናንተ ይልክላችኋል ስለሆነ ኮምፕሊትሊ ያንን ቃል መስማት አለባችሁ ማለት ነው 3 ደቂቃ አሁን ለምሳሌ 3 ደቂቃ ሙሉ እሱ የእናንተ ቪዲዮ ያያል ትኩረት ሰጥቶ ያዳምጣል ተመልካቾቼ የሚሉን ቁጥር ያ ሰውዬ ምን ያረጋል ማለት ነው በወረቀት ለቅሞ ወይ በጭንቅላቱ አንድ ሁለት ጊዜ ይያለ ኦኬ አንድ ጊዜ ተመልካቾቼ ይብሏል ሁለት ጊዜ ተመልካቾቼ ይብሏል ይያለ በቁጥር ይዘውና ከዛ ለኛ ማለት ነው ስክሪንሾት አድርጉ ይልክልና ሰብስክራይብ ያረጋበትን ኖርማል በፊት እርስ በርስ እንደምንደማመረው ማለት ነው ላይክ ምናምን አድርጉ ይልክልናል ከዛም በኋላ ግን ማረጋጋጫ ምን እንለው አለ ማለት ነው ምን ያህል ጊዜ ተመልካቾቼ ይብዬ እኔ ላንተ ቪዲዮ ላይ ሶሪ ቪዲዮ ላይ ተመልካቾቼ ይብዬ ተጣርቻለሁ ትሉታላችሁ ከዛን እሱ ደግሞ አምስት ጊዜ ለምሳሌ ዩቲዩብ ቪዲዮአችሁ ላይ ማሰው እስከ 3 ደቂቃ ባለው ጊዜ ውስጥ ሙሉም ሊሆን ይችላል ብቻ ግን እስከ 3 ደቂቃ ባለው ጊዜ ውስጥ አምስት ጊዜ ብላችሁ ከሆነ እሱ ምን ይላል ማለት ነው አምስት ጊዜ ተጣርተሃል ተመልካቾች የሚል ቃል ተጠቅማል ካለ ያ ልክ ነው ማለት ያ ሰውዬ ትክክለኛ ሰው ነው በስተከከል ቪዲዮአችን አይቶ ለ3 ደቂቃ አይቶ ደምሩና ላይክ አድርጎና ማለት ነው በዚህ ለናረጋግጥ እንችላለን ማለት ነው ነገር ግን ዝም ብሎ ገስ አርጎ በግምት ያልከው 3 ጊዜ ነው 2 ጊዜ ነው 10 ጊዜ ነው ምናን ካለ ያ ሰውዬ ዝም ብሎ እያዘለለ ነው ያየው ስክሪንሾት ያደረገው ማለት በዚህ አውቀ ነው ያን ሰውዬ ምን እናረጋለን ማለት ነው ሰብስክራይብ ካረግነለ ሰብስክራይባችን እናነሳለን ያን ሰውዬ በብሎክ እንፋተዋለን ማለት ነው እኛም ደግሞ ልክ እሱ ይቅርታ እሱ ለኛ እንደሚታዘዘ ሁሉ እኛም ደግሞ ለሱ በዛው መልስ በተቃራኒው መልስ ማለት ነው እንመልስለታለን ማለት ነው በዚህ መንገድ ዩቲዩብ ቻናላችን ሰብስክራይቡ በ100% ባይሆንም በ100% ይስተካከላል ባይባልም 80% የሚሆኑ በዚህ መንገድ ልታስተካክሉት ትችላላችሁ ሁለተኛው መረጃ ደግሞ በጣም ፈን የሚያደርግ በጣም የሚያስቅ ነው ማንንም ዩቲዩበር ይነን ያልተጠቀመው ሲስተም ነው ማሳያችሁ ማለት ነው ፕሊስ ይሄን ቪዲዮ አይታችሁ በራሳችሁ ዩቲዩብ ቻናል ላይ ቱቶሪያል ልሰጡ ከፈለጋችሁ እቺ ሁለተኛዋን ማለት ነው የመጀመሪያውን ትውት ሁለተኛዋ ላይ ክሬዲት እንድትሰጡ ይፈልጋሉ ያው ግዴታ አይደለም ነገር ግን ጀስት ክሬዲት ብትሰጡኝ እና ደግሞ ኮሜንታችሁ ላይ ወይ ደግሞ ዲስክሪፕሽናችሁ ላይ ሜንሽን ብታረጉኝ ማለት ነው በአት ምልክት አርጋችሁ የዩቲዩብ ቻናሌን ስም ብትጠቀሙ ዩቲዩብ ቻናላችሁ ላይ የገባው ማለት ነው ሜንሽን ላረጋችሁኝ በሙሉ ኮሜንት አረጋላችኋለሁ ምክንያቱም የዚህ መረጃ ባለቤት ስለሆንኩ ማለት ነው ትንሽ ራስ መቆለል ይመስል ይችላል ነገር ግን ላቤስ ከሆነ ድረስ ክሬዲት ልትሰጡኝ ግዴታ ነው እና አንተ ላለ ያው በቀልድ ለጭው ያክል ነው እሺ ጋይስ አሁን ወደ ገደለው ስንገባው የሁለተኛው ሲስተም ምንድነው ካላችሁ ለዛ ሰውዬ መጀመሪያ በመጀመሪያው ፈርስት ትሪክ በነገርኳችሁ በመጀመሪያው ዘዴ ሳይሆን በዚህኛው ደግሞ ለዛ ሰውዬ ምን ያህል እንደዚህ ተጣርቻለሁ ምናምን ያላችሁ ሳይሆን ይሄኛው ትሪክ ምንድነው የምታረጉት ቪዲዮአችሁ አለ ለምሳሌ ኤግዛምፕል ለማሳየት ያክል ዙም አርጌ እዚሁ ቪዲዮ ላይ ላሳያችሁ ይሄ ቪዲዮ አለ ማለት ነው ይሄን ቪዲዮ ኤግዛምፕል ለማሳየት ያክል እስከ 12 ላርገው ወይ ደግሞ እስከ 15 ጀስ እስከዚህ እስከ 15 ያለውን እናንተ ይሄንን እስከ 15 ያለውን ጀስት እናንተ መታሰቡት እንደ 3 ደቂቃ አርጋችሁ ለምሳሌ ያዙት ነው ምክንያቱም እስከ 3 ደቂቃ ያህል እስኪ ድረስ በጣም ሊያሰለች ስለሚችል ማለት ነው ሶ ምን እናረጋለን ይሄ 15 ሰከንድ ላይ ፖዝ ያደረኩትን እናንተ እንደ 3 ደቂቃ አስቡትና እስከ 3 ደቂቃ የታየቻውን በምን እንዴት ማወቅ እንችላለን ለምሳሌ ይሄ በጣም የሚጠቅማችሁ ነገር ምንድነው ሰዓት ማስሞላት በብር ሰዓት ለማስሞላት የምትፈልጉ ሰዎች ኤን ቴክኒክ ብትጠቀሙት በጣም ያዋጣቸዋል ብራችሁንም ከመክሰር የሚያድናችሁ ሲስተም ነው ማለት ነው ምን እናረጋለን አሁን ይሄን ቪዲዮ ማለት ነው ይሄን ቪዲዮ ለዛ ሰው የከመላከይ በፊት የዚህን ቪዲዮ ፍሬም ሳይዙን የፍሬሙን ታይሚንጉ ማወቅ አለብኝ ማለት ነው ምንድነው እናረጋው እዚች ጋር ሴቲንግ አለች የቪዲዮ ሴቲንግ አለ ማለት ነው ሴቲንጓን ክሊክ እናረጋለን ይሄን ቪዲዮ ከማሳየት በፊት ለሞባይል ተጠቃሚ ሆናችሁ በመጨረሻ ላይ ያሳያችኋል በሞባይል ደግሞ እንዴት እንደሚሆን ምክንያቱም የሞባይልና የኮምፒውተር ፊቸሩ አቀማመጡ አንድ አይነት ስለሆነ ልታጡት ትችላላችሁ አሁን እዚህ ጋር ኮምፒውተር ላይ ማሳያችሁ ማለት ነው ለሞባይል የሆናችሁ ይሄን ቪዲዮ ልክ እንዳለቀ መጨረሻ ላይ ያሳያችኋለሁ ከዛ ምን እናረጋለን አሁን ቀጥታ ወደ ቪዲዮአችን እንገባና ማለት ነው ሴቲንግ ላይ ሳይሆን እናረጋው ልክ የኮምፒውተራችን ካርሰሩ ማለት ነው ካርሰሩ ቪዲዮ መሃል ላይ እንደዚህ እናረጋውና ራይት ክሊክ እናካለን ማለት ነው ራይት ክሊክ ስንነካ እዚህ ጋር ሉፕ ኮፒ ቪዲዮ ዩአርኤል ቪዲዮ ኮፒ ዩአርኤል ምን አሁን እዚህ ጋር ከተደረደሩት ውስጥ ምን እናረጋለን እዚህ ጋር ስታተስ ፎር ኒርስ ሚላለ ማለት ነው እዚች ጋር መጨረሻ ላይ ያለችዋን እርሷን አንዴ ክሊክ እናረጋለን ማለት ነው ልክ እሷን ክሊክ ስናረግ እዚህ ጋር የተለያየ እዚህ ጋር ቪፖርት ፍሬም አሉ የተለያየ የኮኔክሽኑ ስፒዳችሁን ሁሉ እዚህ ጋር ያስቀምጥላችኋል ማለት ነው በጣም ደስ የሚል ነው ተጠቀሙበት ከዛ ምን እናረጋለን አሁን ለምሳሌ ዙም አርጌ እዚህ ጋር ሳሳያችሁ እዚህ ጋር እያንዳንዱ የቪዲዮ ሰከንድ ሲሄድ ማለት ነው እዚህ ጋር እየቆጠረ ያሳየና ማለት ነው ኤግዛምፕል አሳያችሁ አሁን ለምሳሌ ይሄን ቪዲዮ ያው ፕሌ ያደረኩት እንደምታዩት ቪዲዮ እየሄደ ነው ከላይም ደግሞ ቁጥሮቹ ምን ይያሉ ማለት ነው እየቆጠሩ ነው ማለት ነው ያው እንደምታዩት ቁጥሩም እየቆጠረ ነው
እንደገና ደግሞ የቮሊዩም ቪዲዮ ራሱ ሃይድ ተደርጎ ነው ለምሳሌ ቪዲዮን ቀንሰው ነው ሰዎች ያን ቢያጫውቱልን ራሱ እዚ ጋር የድምጹን ቮሊዩም 2% ይለኛል አይታችሁታል አሁን ለምሳሌ እስቲ ኤግዛምፕል አሳያችሁና ፐርሰንቱ ልጨምሮ ከፍ ሳረገው ያው እዚ ጋር እንደምታዩት ማለት ነው አንዴ ፖዝ ላርገው እዚች ጋር ማለት ነው ቮሊዩም ኖርማላይዝድ የሚለው ማለት ነው የኮምፒውተሩ ማለት ነው ቮሊዩሙ ሲጨምርና ሲቀንስ ፐርሰንቱን ሁላ እዚ ጋር ያሳየናል ያ ሰውዬ እንኳን ቮሊዩም እንደቀነሰና እንዳልቀነሰ ወይ ድምጹን ዘክቶ እንኳን ያዳመጠ መሆኑን እናረጋግጠው በዚህ ነው ማለት ነው ነገር ግን እሺ ያ ሰውዬ የኛን ቪዲዮ ያዘለለና ያዘለለ አለመሆኑስ በምን እናውቃለን ካላችሁ ኤግዛምፕል ለማሳየት ያክል ይሄ ቪዲዮ እየሄደ ነው ለምሳሌ ከእንደገና ሪፍሬሽ ላርገው ብዙ ስለሄደበት እሺ ያው ከእንደገና ባዲስ ማለት ነው ሪፍሬሽ አርጋለሁ ከዛ ምን እናረጋለን ማለት ነው ይሄው ራይት ክሊክ እናረጋግበታለን ከዛ ራይት ክሊክ አረጋን በኋላ ቀደም እንዳልኳችሁ ስታተስ ፎር ኒድስ የሚለውን እርሱን አንዴ ክሊክ እናረጋለን ማለት ነው አሁን እዚህ ጋር የሚቆጥረው ቁጥር ማለት ነው እስከ 3 ደቂቃ ድረስ ማየት ይችላልላችሁ እኔ ጀስት ዝም ብዬ እስከ 15 ሰከንድ ያህል ድረስ ይይዛለሁኝ ሚውት ላርገው ይሄኛው ትንሽ ፐርሰንቱን ልቀንሰው ወይ ደግሞ ሚውት አረጋለሁ በአጠቃላይ ከዛን ይወላችሁ እዚህ ጋር እንደምታዩት አንድ ዙም አርጌ ላሳያችሁ ቪዲዮ እየሄደ ነው እንደምታዩት ቪዲዮ እየሄደ ነው እየቆጠረ ነው እዚህ ጋር ማየት ይችላልላችሁ 078 እንደምታዩት ከላይ ደግሞ 477 400 500 አትንሽ ቆይተልና ደግሞ 600 ይገባል ያው 611 42 688 700 እንደምታዩት ማለት ነው እየቆጠረ ነው ከዛን ይሄንን ፖዝ አረጋለሁኝ አሁን ይሄን ቪዲዮ ፖዝ ያደረኩት ምን ላይ ነው 0.21 ሰከንድ ላይ ነው እዚህ ጋር ደግሞ ቁጥሩን ማየት ይችላልላችሁ 810 ላይ ነው ማለት ነው እንደምታዩት 810 ላይ ነው ማለት ይሄ ቪዲዮ 810 ላይ ነው ኤግዛምፕል ለማድረግ ፈልጎ አንድ ሰው አዘልሎ እዚህ ጋር ቢያረጋው በቁጥሩ ላይ ይጨምራል እንጂ ወይ አይቀንስም ማለት ነው ሰው ምን እናረጋለን አሁን እዚህ ጋር እንደምታዩት 810 ነው ይሄ በ21 ሰከንድ ውስጥ የቆጠረው 810 ፍሬም ሳይዙ ማለት ነው እዚህ ጋር እንደምታዩት 810 ነው ከዛ ለዛ ሰውዬ ምን እናረጋለን ኤግዛምፕል ለማሳየት ያክል ነው እኔ በ21 ሰከንድ ያረኩት እናንተ በ3 ደቂቃ ውስጥ ወይ በ4 በተመቻቹ ደቂቃ ውስጥ እዚህ ጋር የሚያመጣላችሁን ቁጥር ማለት ነው ምን ታረጋጉታላችሁ በወረቀት ወይ ደግሞ ቢሆነ ነገራችሁ ሴቭ ታረጋጉታላችሁ ቁጥሩን ጽፋችሁ ማለት ነው ከዛን ያ ሰውዬ ይሄንን ቪዲዮ ምን ያረጋል ማለት ነው ይከፍተዋል ኤግዛምፕል ለማሳየት ያክል ከእንደገና ሪፍሬሽ ላርገው ያው ሪፍሬሽ አደረኩት ከዛም በኋላ ተነግሩታላችሁ እናንተ ማለት ነው እናንተ ይሄን ሲስተም ተነግሩታላችሁ እሱም ራይት ክሊክ ላይ ያረጋላችኋል ከዛን ስታተስ ፎር ኒርስ ላይ ያደርጓል ማለት ነው ቪዲዮን ሰብስክራይበር ከማረጉ በፊት ይሄን ቪዲዮ ራይት ክሊክ ነክቶ ከዛ ስታተስ ኒርስ ላይ ያረጋል ከዛም በኋላ እንደዚህ አይነት የቴክስቶች ያመጡለታ ማለት ነው ከዛ ምን ያረጋል ይሄኛው መጥፋት የለበትም ምክንያቱም ሙሉ ደቂቃውን አይቶ ሰብስክራይብ እንዳረጋችሁና ሰብስክራይብ እንዳላረጋችሁ መታረጋግጡበት ስለሆነ ይሄኛው መጥፋት የለበትም ማለት ነው ያለዚህ ካላከላችሁ ምንም አትቀበሉት ማለት ነው ይሄን ነገር እንደ ህግ ማረግ እንችላለን አሁን ግሩፖች ላይ ሁለት ደቂቃ አይተልኝ ምናን ብለ ዝም ብለ እንደምንደራረገው ሁሉ ህጉን ቀይረነው ደግሞ በዚህ ህግ እናረጋው በጣም ያዋጣናል ከዛ ምን እናረጋል ልክ እንደዚህ ከሆነ በኋላ እዚች ጋር ፕሌይ የምትለዋን ክሊክ ያረጋል ከዛን ያ ሰው አሁን እዚህ ጋር እየቆጠረ ነው አሁን ለምሳሌ ቀደም በ21 ነው የተባለና በ21 አይ ዶንት ኖ ስንት እንደሆነ አረሰውት 811 ነው ምናምን ነው ስለሆነ እዚህ ጋር እንደምታዩት 9 ሰከንድ ላይ ነው 11 12 እስከ 21 እስቲ እንታገሰው 14 15 16 17 18 19 20 ኦኬ እዚህ ጋር እንደውም 22 ነው የሆነው ቀደም በመሃል ላይ ፖስት ትንሽ የፖዚንግ ጋፕ ነበረው ቪዲዮ ሪፍሬሽ ያረግ ማለት ነው ቀድሞ ትንሽ ሄዶ ነበር ለዛ ነው ወደ ኋላውን ቀረት ያለው ማለት ነው ስለሆነ እናንተ ምን ታረጋላችሁ እዚህ ጋር እንደምታዩት 771 ነው ቀደም 811 ነው ምናምን ያለው የትንሽ ሰከንድ ያህል ዲፍረንስ ነው ምክንያቱም ቪዲዮን ሪፍሬሽ ሳረገው ፖስት ከማረገ በፊት 1 ሰከንድ ነው 2 ሰከንድ ያህል ወደፊት ሄዶብ ነበር መጀመሪያ ላይ ሪፍሬሽ ሳረገው ማለት ነው ሶን እናንተ ምን ታረጋላችሁ እናንተ ግን ትክክለኛው ማለት ነው ከመሰረቱ ጀምሮ ያለውን እሱን ከያዛችሁ በኋላ ያ ሰው ይም ሲልከላችሁ ማለት ነው ይሄንን ፕሩቭ ያረጋላችኋል ሰብስክራይብ ካረጋችሁ በኋላ ስክሪንሾት ላይክ ያረጋላችኋል ልክ እንደዚሁ ማለት ነው ላይክ ያረጋላችኋል ከሰብስክራይብ እናም አርጎላችሁ ከላከላችሁ በኋላ ስክሪንሾት ሲልከላችሁ ይሄኛው ቪዲዮን ይሄኛው ቴክስት መኖር አለበት ማለት ነው ይሄንንም አንድ ላይ ነው ሊልክላችሁ የሚገባው ማለት ነው ይሄንንም አንድ ላይ ይልክላችኋል ይሄ ብቻ መልአክ በቂ አይደለም ሜቢ እርሱ ስክሪንሾት አርጎ ሲልክላችሁ ወይም እናንተ ለዛ ሰውዬ ስክሪንሾት አርጋችሁ ስትልኩ ይሄ ሰከንዱ በግልጽ መታየት አለበት ማለት ነው ለምሳሌ
ልክ እንደዚህ ቪዲዮን በማል ፖዝ አርጋችሁ የፕሌይ በተኑ እነዚህ ደቂቃዎቹ ምናምን ነገር የማይታዩ ከሆነ የማጭበርበር ሙድ ነገር ስለሚከሰት እናንተ ስክሪንሾት ስታረጉ ሙሉ ኤ ስክሪኑ መታየት አለበት ማለትም እኚህ ደቂቃዎቹ ፖዝ ያረጋችሁበት ኤ ሁሉ መታየት አለበት ማለት ነው። ለምሳሌ አይበለውና እሱ ተሳስቶ 3 ደቂቃ ብሏችሁ በማል በመስጠት ማለት ነው የተመሰጠ በእናንተ ቪዲዮ እንኳን ቢመሰጥ ማለት ነው እስከ 5 ደቂቃ ቢሄድ የአምስት ደቂቃ ድረስ ያለውን እዚህ ጋር ኮዱን ትይዙታላችሁ ማለት ነው። ስክሪንሾት አድርጎ ከያዘ ከሰጣችሁ በኋላ እናንተ ደግሞ በራሳችሁ ያንን ቪዲዮ ማለት ነው እስከ 5 ደቂቃ ያለውን ኮድ እዚህ ጋር ትይዛላችሁ ከዛን ታመሳክሩታላችሁ። እሱ እስከ 5 ደቂቃ ያየውና እናንተ ደግሞ በራሳችሁ ምንም ሳታዘለሉ ያያችሁትን ታያላችሁ ማለት ነው። ኮዱ እኩል ከሆነ በቃ ያ ሰውዬ በትክክል የእናንተ ቪዲዮ አይቷል። ነገር ግን ጃም እየተደረገ በጣም ለምሳሌ እዚህ ጋር እንደምትሉ 771 ነው ነገር ግን ያ ሰውዬ ያዘለለ ከሆነ ወደ 4000 ወይ 3000 እንደዚህ ነው። በትንሽ ሰከንድ ውስጥ በጣም ብዙ ኦቨር ቁጥሮች ስለሚኖሩ እንደዚህ አይነት ጋፕ ሲፈጠር ያ ሰውዬ ፌክ ነው ማለት ነው። ስለሆነ በእንደዚህ አይነት መንገድ ልንቆጣጠረው እንችላለን ማለት ነው። አይ ሆፕ ይሄ ነገር ዩኒክ እንደሆነባችሁ ወይ ደግሞ ለየት እንዳለባችሁ ተስፋ አደርጋለሁ። ምክንያቱም መጀመሪያ ላይ እኔም እንደዛ ትንሽ ግራ ገብቶኝ ነበር ይሄ ነገር እንዴት ነው አቆጣጠሩ ብዬ መጨረሻ ላይ በጣም 2-3 ጊዜ ስደጋግመው ነው የገባኝ ማለት ነውና ሜቢ ይሄ ቪዲዮ ካልገባችሁ ቪዲዮን ደገምገም አድርጉትና ያልኩት ነገር በግልጽ ሊገባችሁ ይችላል። እሺ ይሄ ነገር እንደዚህ መጣ ይሄ ነገር እንዴት ነው ማጥፋት የምንችለው ይሄ ነገር እንደዚህ ካረግን በኋላ እንዴት እናጥፎ ካላችሁ ዙም ላርገላችሁ ወደፊት ልክ እንደዚህ ከመጣላችሁ በኋላ እዚች ጋር የኤክስ ምልክት አለች እርሷን አንድ ጊዜ ክሊክ ማድረግ ነው። እንደምታዩት ጣፋ ማለት ነው አሁን ይሄ ነገር ጣፍቷል። ነገር ግን ልክ እንደዛ ይሄንና ከሰዎች ጋር እርስ በርስ በመተደማመሩበት ታይም ላይ ማለት ነው እቺን ፊውቸር እየተጠቀማችሁ እቺን ስታተስ ፎር ኒርስ የምትለዋን እሷን ፊውቸር እየተጠቀማችሁ እርስ በርስ ሰብስክራይብ መደረግ ትችላላችሁ ማለት ነው። እስቲ አሁን ደግሞ ወደ ሞባይሉ ኒድ። እሺ ጋይስ አሁን ወደ ስልኬ ገብቻለሁ ማለት ነው። ምን እናደርገው ለምሳሌ ይሄ ፍለፊት የምታዩት ዜና ነው ማለት ነው። እስቲ ጀስት እሱን ከፍቼ ልየው ከዛ እንደዚህ ከከፈትን በኋላ እኔ ፖዝ አድርጌዋለሁ ኮፒራይት እንዳይሆንብኝ የሰው ቪዲዮ ስለሆነ። ከዛ ምን እናረጋ እዚች ጋር 3 ሰረዝ አለ 3 ሰረዟን ክሊክ ስናረግ ቀድም ያየነው ማለት ነው ስታተስ ምናምን የሚለው ነገር እዚ ጋር የለም ማለት ነው። ሶ ምን እናረጋለን አሁንም ወደ ኋላ እንመለሳለን ይሄን ላጥፎ ከዛን የዩቲዩብ ቻናላችን ፎቶአችንን እናቀዋለን ወይ ስማችንን ለምሳሌ የኔ ባስ ሆነ የባስ ይሄ የሚለው እናቀዋለን። ከዛ ይሄንን እንዲከነካነው በኋላ ሴቲንግ አለች ወደ ታች ዝቅ ስትሉ ሴቲንግ ትመጣላችኋለች። ሴቲንግ ምትላን ክሊክ እናረጋለን ከዛ ከላይ ጀነራል ሚላለ ጀነራል ሚለውንም እርሱን አንዴ ክሊክ እናረጋለን። ወደ ታች አንዴ ዝቅንና እዚች ጋር ምን ይላማት ነው ስታተስ ፎር ኒርስ ይላማት ነው። ስታተስ ፎር ኒርስ የሚለው ኦፍ ነው እዚህ ጋር እንደምታዩ ስለሆነ ኦን እናረጋዋለን። ከዛ ወደ ኋላ እንመለሳለን በኤክስ እናጠፋዋለን። ከዛን ቀደም ያልመጣው ነገር አሁን ይመጣል ማለት ነው። ከዛ አንዱን ቪዲዮ ዝም ብለን ክሊክ እናረጋዋለን። ከዛን ኮፒራይት እንዳይሆን አሁን ማጥፍቻለሁ ፖዝ አርጌዋለሁ ቪዲዮ ማለት ነው። ከዛ እዚች ጋር 3 ሰረዝ አለ 3 ሰረዟን እርሷን አንዴ ክሊክ እናረጋለን። ከዛ ወደ ታች ዝቅ ስትሉ ይሄው እዚህ ጋር መጥቷል ማለት ነው። ስታተስ ፎር ኒርስ የሚለው መጥቶልናል ስለሆነ ይሄንን አንዴ ክሊክ ስናረጋው እንደምታዩት ማለት ነው የፍሬም ሳይዛቸው ኮዳቸው የቪዲዮ ስፒዱ እንደገና ደግሞ ቮሊዩም መጨመር ከፍ ማለቱ ዝቅ ማለቱ ሁሉ እዚህ ጋር አምጥቶልና ማለት ነው። ስለሆነ አሁን ለምሳሌ ጀስት እሺ እስከ ተወሰነ ድረስ ላስጫውተው እንደምታዩት ማለት ነው አሁን እየተጫወተ ነው። ሶ ምን እናረጋለን ለሰዎች ይሄን ነገር ስንለክላቸው መጀመሪያ ይሄኛው መታየት አለበት ልክ እንደዚህ ድፍን ማለት የለበትም ቀደም እንደነገርኳችሁ አንድ ክሊክ ስክሪኑ ላይ እንዲመንካት አለብን ከዛ ስክሪንሾት ማድረግ አለብን። ምክንያቱም ምን ያህል ሰከንድ እንደሆነ እዚህ ጋር ስለማያሳየ ማለት ነው። አሁን ለምሳሌ 0.14 ሰከንድ እዚህ ጋር ያሳያል። ነገር ግን እንደዚህ ከሆነ ግን እኛ ያንን ነገር ምን ያህል ሰከንድ እንደታየ እንደገና ደግሞ ስክሪኑ ላይ ከታዩ ቴክስቶች ሁሉ እንዴት አድርገን ማረጋገጥ ከኛ ካለው እጃችን ላይ ከያዝነው ኮድ ጋር ማመሳከር ስለሚያቀተን የግድ ያ ሰውዬ ማለት ነው እዚህ ጋር መሃል ላይ አንድ ክሊክ ብቻ ነው በጣቱ አንድ ተች በጣቱ ማለት ነው እንድች ተች ሲያረገው ሲናቀው ማለት ነው ሰከንዶቹ ምናምን እዚህ ጋር ይወጣሉ ማለት ነው። ሶ ምን እናረጋለን ይሄንን ስክሪንሾት አድርጎ ይልክልናል ላይክም ሰብስክራይብም እንደዚህ አድርጎ ይልክልናል ማለት ነው። እኛ እጃችን ላይ ካለው ኮድ ጋር አመሳክረን ትክክለና ትክክለ አለ መሆኑን አይተን ምን ፈርድ ይሆናል ማለት ነው። ሶ አሁን ለምሳሌ ይሄን እንደዚህ ካደረግን በኋላ ለምሳሌ በስልካችን አሁን ይሄንን ቴክስት እንዴት ነው ማጥፋት ምን ይችላል የተጻፉ ጽሁፎችን እንዴት ነው ማጥፋት ምን ይችላል ካላችሁ እዚሁ ፍል ለፊት ማለት ነው የኤክስ ምልክት አለች ኤክስዋን ክሊክ ማድረግ ነው ያያችሁ ጣፋ ማለት ነው። በዚህ መልኩ ማጥፋት ትችላላችሁ። ጋይስ እንግዲህ ያያችሁት እኔ መስላ ማለት ነው ዛሬ ያገኘሁት ከጧት ጀምሮ እስከ ከሰዓት ማለት ነው እስከ 7 ሰዓት እስከ 6 ሰዓት ተኩል ማለት ነው እንደዚህ አካባቢ ቁጭ ብዬ ነው ነበር ሪሰርች ሳረግ ነበርውና ፕሊስ ላይክ ማድረጋችሁን አትርሱ። ይሄን ቪዲዮ ነባር የሆናችሁ ማለት ነው ኮሜንት ሐሳባችሁን ማንኛውም አስተያየት ሐሳብ ካላችሁ ከዚህ ቪዲዮ ስር ማስቀመጥ ትችላላችሁ። እንዲሁም ደግሞ በዚህ ዙሪያ ቱቶሪያል ልሰራ ሐሳባችሁ
please mention አርጉኝ ያ አት ምልክት ተጠቅማችሁ የዩቲዩብ ቻናሌን ስም ብትጽፉ mention description ላይ or comment ላይ mention ልታረጉኝ ይችላልላችሁ mentionአችሁን አይቺ ደግሞ comment አረጋለሁ እናንተ ዩቲዩብ ቻናሌን መጥቼ ማለት ነው የሁላችሁን mention ሳይ ቀጥታ እየመጣው comment ማረግ ይሆና ማለት ነው please subscribe አላረጋችሁ እስካሁን ድረስ subscribe ማረጋችሁን አትርሱ የደውል ምልክት ነክታችሁ ደግሞ all ማረጋችሁን አትርሱ ያው ቀን በቀን ስለምለቅ በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን ቻው ቻው